ምክንያት ዛሬ በአይማኖት ተቋማት መግለጫ ይሰጣል ተብሎ ሁላችንም እዚያ ነበርን አጋጣሚ መግለጫው አልተሰጠም ለምን እንዳልተሰጠና ምክንያቱን ትናንትናም ጉባኤው ላይ ተገኝተው የጉባኤው መሪና ተካፋይ የነበሩት ብፁዕ አቡነ ጎርጎሪዎስ ነው ተከለው ብፁዕ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ምክንያቱን ያብራሩላችኋል ከዚያ በኋላ ደግሞ በእኔ በኩል የተወሰኑ መልእክቶችን አስተላልፍላችኋለሁ እግዚአብሔር ይስጥልኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ተክህነት ዋና ስራ አስኪያጅና የባህር ዳርና የአካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የቅዱስ ሲኖዶስ አባል የተከበራችሁ የሚዲያ ሰዎች በዚህ ሰዓት ስለተገኛችሁ እግዚአብሔር ይስጥልን እናመሰግናለን። እንግዲህ ብፁዕነታቸው እንደተናገሩት ትናንት የሃይማኖት ተቋማት ጥሪ አርጎ ስብሰባ ነበረ። ምንድነው በሃይማኖት ተቋማት ሁለት አይነት አካላት ናቸው ያሉት። አንደኛው የሃይማኖቱ የበላይ አባቶች የዚያ የተቋሙ የበላይ ኃላፊዎች ናቸው። ሌላኛው ደግሞ ከእያንዳንዱ የእምነት ተቋም የተወከለ ቦርድ የሚባል አለ እና የቦርዱ ደግሞ ዋና ጸሐፊ የሚባል አለ። ዋና ጸሐፊው ያው የቢሮውን የሚያስተዳድር አስተዳዳሪ ነው። ስለዚህ ትናንት የተሰበሰበው ቦርዱ ነው እና ወደ ሰባት ይመስሉኛል የእምነት ተቋማት እስልምና፣ ኦርቶዶክስ፣ ሌሎች እንግዲህ ፕሮቴስታንት ናቸው አንድ ላይ ሆነው እነሱ ጋር ሆነን ነው የተወያየ ነው እና ዋና አጀንዳው የነበር ሁለት ነው አንድ ነው አክቹዋሊ። ሌላው የቃለ ጉባኤ ማጽደቅ የሚል ነው። ቃለ ጉባኤ እኔ ጊዜያዊ ሰብሳቢ ስለነበርኩ ብፁዕ አቡነ ጎርጎሪዎስ ጠይቀው ነው እሳቸውን ወክዬ ነው የሄድኩት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጉባኤው ሰብሳቢ ስለሆነ ሰብሳቢ ነበርኩ ማለት ነው እና ዋና አጀንዳው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተካሄደ ያለው ሃይማኖታዊና ማህበራዊ ታሪካዊ ጥቃት ብዬ ነው ሃይማኖታዊ እና ደግሞ ታሪካዊ ጥቃት። በተለይ በዚህ ሰሞን አንድ ቦታ አንድ ቤተክርስቲያን ነኝ የሚል ራሱን የቻለ አዲስ ኪዳን ካህናት የሚል ስሙን እዚህ መጥራት አስፈላጊ አይደለም፣ በእሱ አማካኝነት የተደረገው ቤተክርስቲያኒቱን የማሳነስና የጥቃት ዘመቻ ህዝቡን አስቆጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሳዝኗል። ይሄ ነገር ከቀጠለ ለሀገርም አስቸጋሪ ይሆናል የሚል ነው እንግዲህ የተቋሙ ዋና ቦርዱም ሰራተኞቹም ተሰብስበው ይናያል እና በዚያ ላይ ተሰብስበን ምንድን ነው አንድ ውሳኔ የተወሰነ። ያ ውሳኔ ምንድን ነው? ወደ አምስት ስድስት ነጥቦች ያሉት አቋም የአቋም መግለጫ ብቻ ሳይሆን አጠቃላይ የሚሰሩ ስድስት ነጥቦች ብለው አቅርበዋል። አንደኛው ወቅታዊና ሁኔታውን ተጨባጭ ችግሮችን በተመለከተ አጭር የዳሰሳ ጥናት የሚያደርግ አንድ ባለሙያ የባለሙያ ግሩፕ እንዲቋቋም። ምክንያቱም ይሄ ነገር በየጊዜው እየቀጠለ ስለሚሄድ እያንዳንዱ ተቋም እስከምን ድረስ ነው ገደቡ የሚል የሚያጠናና ይህን። ሁለተኛ የበላይ ጠባቂ አባቶች ስለ ወቅታዊ ጉዳይ አጠቃላይ ሀገራዊ ሁኔታውን ታሳቢ ያደረገ የሰላም ጥሪና መግለጫ እንዲሰጡ ነበር። ይሄ ነበር የዛሬው። ስለዚህ ይህንን ምክንያት አድርገን ሁላችንም በዚህ ተስማምተን ነው የተለያየ ነው። ዛሬ 8 ሰዓት ላይ በኢትዮጵያ አቆጣጠር እንድንገኝ 8 ሰዓት ላይ ነው የተለያየ ነው። እኛም ቅዱስነታቸውን ዛሬ የቋሚ ሲኖዶስ ስብሰባ ስለነበር ቅዱስነታቸውንም ተነጋግረን ሄድነው ሁለት ሶስታችን ሆነን ነው ማለት ነው። ስንሄድ አንዳቸውም አልመጡ። እንዲያውም ትናንት የመንግስት ይህን መናገር ይኖርብኝ አላውቅም የመንግስት ተወካይ የሰላም ሚኒስትር ተወካይም ነበር እና ማን ነው ላይሰንስ የሰጠው ወደሚለው አቅጣጫም ተሄዶ እነሱም እንደሚከታተሉ ከገለጹልን በኋላ ነገር ግን የወንጌላውያን ህብረት የሚባል ድርጅት ወኪል አለ እዚያ እና ከእኛ ጋር አይደለም ብለው እነሱም ተናግረው ነበር። ዛሬ ስናይ ግን ከነሱ ጋር እንደሆነ ገባን ማለት ነው። ስለዚህ በሙሉ ፕሮቴስታንቶቹ እስላሞቹም ጭምር አልመጡም። ካቶሊክ ብቻ
توكلوا ماتو كاثوليكوش بتشا الناس النامه سجن علن النادجمو ي صفات بيتون مسرات يوش النامه سجن علن سلذي زاري هي سبسبا التكهدم ودفيت يعلن هنيتا بسوا بتحشين يجلس علو يزاريو سبسبا بزي مكنه تقارطوال يتقارطون بالناس مكنه عند شو معلومات وده سبات ناتشو عند شو معلوماتو كاثوليكنا أرتوس بتشا ليه تقول سلذي هي هنيتا بيركسيانهم أجرنهم ورفيت يعلن ينيان يراساتهم هلونا يمفتاتهم هنا عندنا وال إن أيه إن الناس ملكتو إنيانغريون ماشوا يا متبال جزينو أمي كتلو سامنت جبريل الله زيا كتلو لده تالله زيا تم كتالله تقال باغريتو يالو تللك بالات بجي سمونو سلذي يه منالواتن هننم أوكو لتم كلهم ليادر وسلام يشلو تنكاك أدرجن إهينن بيتكسيانا تشين النهضبة تشين تنكاك أرجو من فسأقول كلو تاتشين باغوا وندي ناقل أقل تريم لما أكره تشين مرنو إهينن ناس ملكتو بسونا تاتشيو قلت علو يزاري وسب سباعي كربت مكنيات جن بنصو مكنيات مهونون دي تاوق نو إهينن يقول لسكت مكنيات متنان تزيابو تاو تغنيتش تسمامتن مفرارم نغري كالو جوال إلى جزينو مفرارم هنا تسمامتن سلنبر كن يتسمام مانون كادوس مالتنو نهيه عند ما كادم تمر ميقطر نجارنا بلا نوم نام نونا إيهنا ونا ليلاون بس أبى راجع عند ما مقدرش يسات علو كجوالا ليلا بودي خاله بمشارش عند ما مالوش يسات علو أما سكنار كأول لاس كدمو لولك جاي كدرس فكادو هنا يننا لاتي من ساعات بدمي أتشن ملاي تجمعري إدمي أدرغوساتو بزيم ساعات عندنا نجار عندنا وعي بتشجرا أتشن الزوريا كله مسمات يا لب باتشو ما يمانان كله شجراتشنن ويمي بيتا كريستيانن فاتانا بيتا كريستيانن شجر سمتاو بس الوقت عندي تابو جيزيون سلاستن كل أتشن من دين تجا ودك زايرن دين نجوه ساعتون سلفك كدلن كبرنا مسكانا لسون يالكون بسوا باتشن أبونا بيتروس دكتور يكدوسينو دسوانا صحفينا ينور كاكا بيو هجرس بكتلي كباباس دم بزيتا جنيا تشوبا ملو تنش بسونة هالشوالي، جمر لما أدرك، دميتا وقعوا يعني ما نوتة قامات، قباي، تلو كسراو، بهاجر لي، شجرن داي فتر، بمقبابات، كلهم هاي ما نوتوش، عنده هاي ما نوت ليلاون، لا تكاسيل، عنده هاي ما نوت يليلاون هاي ما نوت يليلاون سرات، ساينكا، بجارنا، بفكر من نور بتن. كلهم بايمانو التلاسر يعلون هزب يايمانو التقامات مريوج باعند النت لاندي تاقر كلهم يميكوا مبثن منجد حاقر سلاماوي تندتون حاقر بفكر يتانسج تندتون كشقر يتلاقك تندتون تينا ما تولد دي نورات لما درج يتقاقوا مانو بلين النامنا اللي سلونم كتقاقوا مبث جزي جمرو يتبيا أرثوركس طوارو بيتا كريستيان بتالي أيو جزيات بزو فتانو أجن بيدر صبات عند النات الناس اللي جوتشوا فتانا سيادرسو اللي جوتشوان مكرا اللي جوتشوان زكرا اللي جوتشوان لو كمنا غر لما بقات سترى لتشنجي عطفتوال بدلو نيال بلا ودال اسفل لاجينا غر ندمات غفا فهولو يالك اسجم يتماز سنجم الناس يلي جوتشوان كمنا غر لما يت ترات ندمت تادر قلو يهيتي بيابيتا كريستيانم الناس ناتنا لغلو ميهي ما يكاد حق سلوغنا بنات النتوى هلونا كفايزا لما قواز سكزاريو عملت تتران لج بغنزب موانا بمان نيوم نگر تلوكو ناس توازو تادر غال لج سمونون بدرس بات وطعا يالفتنا بزيوه قات عمي بزيوه تليا يو بيت امنتو اتشنم سالادن قال الفم اندقل بزيوه اتشو كون نوتان كيتب يورتوركس توارو بيتا كريستيان قون نتسلفو اندي هينت نگر تاقبيا يدلم دفرتنو بمالت بتالي أيو ميديا وش يكون نو يتالي أيو من التقامات على لوبز يهاجات أمين نادن كاتشوال النزيم من دنهم سلام فلاجين نتاتشون أبرومن ورن يمي فلقو مهوناتشون تكوا أبرومن ورن يمي فلقو مهوناتشون يمي أساجي سلوهنا نعم بز يهاجات أمين دستة ميوشنن إن دائما التقامات جن بتنان تناولت بسون نتاتشون ده تناك جروت بوردو تسواسوال تسواسوال مستاني ستوال بزاري ولت راسون يشعلي مغلج عن دميساتم تامنو توايتو دمدمو وسنو غازيتانيوش بنيام بكوليا اللوت اندن لك تريتال الفال
كدوس باترياركم من دي جنيو تري درسوال انيم جمر نايا چوت زيين براچو ولاچونم هيدانال تاگينتانال كن سنيد اججازننال عند منقال نبر يكرتا كاكاتوليكاويت بيتا كريستيان وچ مالتي በወታው ላይ የተገኙት ካቶሊካዊት ቤተክርስቲያንን የወከሉ አንድ ሊቀ ጳጳስ ብቻ ናቸው እና የወርዱ አባል ሆኑ የካቶሊክ ማለት ነው ከዚያ ውጭ ማንንም አልተገኘም ምክንያቱም ስንጠይቅ ግን ትንሽ ለሀገር የቆመ የሃይማኖት ተቋም በዚህ አይነት መልኩ ካሰበ ፈተና ላይ ወድቋል ብዬ በግሌ አምናለሁ ምክንያቱም ተሰባስቦ ችግር መፍታት ምናልባት መግለጫ የሚሰጥ ከነበረ አይ የዛሬው መግለጫ ማደር አለበት እስቲ ትንሽ እንምከርበት ያደከምናችሁ ልጆቻችን የጠራናችሁም ይቅርታ አድርጉልን ለሌላ ቀን ተለዋጭ አድርገናል ብለ ማሰናበት ይቻላል ሁሉም ግን በአንድ አይነት ድምጽ ተሰባስበው ተናበው ተደዋውለው በመቅረታቸው ኢትዮጵያን ቤተክርስቲያን ያዩበት አይን ጤና ማለመሆኑን ተገንዝበናል የኢትዮጵያም ቤተ ክርስቲያን ትግስት አላወቁላት በዚህ እናዝናለን ምክንያቱም እንደ ሃይማኖት ተቋማት ስንወስድ መሪዎቹን የጽፈት ቤቱን ሐላፊዎች በሙሉ የተለያዩ እምነት ተከታዮች ናቸው ሐላፊዎች በዚህው አጋጣሚ እናደንቃለን የሚገባቸውን ሐላፊነት ወስደዋል ተልእኳቸውንም ጨርሰዋል የወርዱ አባላት ግን ተገኝተው የማመን የማሳመን ትናንት የወሰኑት ጤናማ እንዳልሆነ እንኳን ቢረዱ እስቲ ደግመን እንየው ማለት ሲችሉ ዝም ብሎ መበተን ቤተክርስቲያኒቷን እንደምንም ማለማየት ይሄ ለወደፊቱ ከሃይማኖት ተቋማት ጋራ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያላት ዝምድና ይቋረጣል ያለምንም ጥርጥር ምክንያቱም በጅምላ አብራም የምትሄድ ቤተክርስቲያን የለችንም መብትን አክብራ የራሷን መብት አስከብራ የሌላውን መብት አክብራ የምትሄድ ቤተክርስቲያን አለችን አሁን ያየነው እሷ አንድ ድምጽ በተለያየ አንድ ፕሮቴስታንት ሲሆን የተለያየ አደረጃጀት ይዘው ብዙ ድምጽ ያላቸው በድምጻቸው ወጣዋታል ዛሬ ላይ በድምጻቸው ቀብረዋታል ዛሬ ላይ በድምጻቸው ዋጋም ማሳጥተዋታል ዛሬ ላይ እንደ ግል ብዙ ፓስተሮች ቀደም ብያለሁ የቤተ ክርስቲያኒቱ ጠበቃ ሆነው ተከከለ አይደለም እንዲህ አይነቱ ይቆም ብለው ሲናገሩ ሰምተናል እንዳናደንቃለን እንደ ሃይማኖት ተቋማት የወርድ አባላት ሁሉን የሚወክሉት ደግሞ የቤተ ክርስቲያኒቷን ክብር ከምንም ጋር አላዩት ስለዚህ ቤተ ክርስቲያን ለሀገር አንድነት ለወገን ሰላም ፍቅር ስትል ግድ የለም በብዙ ሚሊየን በሰሯ ሲኖሩ የተወሰኑ ቁጥሮችን ከያዙ ጋር እኩል ድምጽ ይዛ ነው የገባችው እኩል ድምጽ ምክንያቱም ሃይማኖት ነው ምንም ማለት አይደለም ፖለቲካ አይደለም ይሄ ሃይማኖት ነው የወንበር መገፋፋት አይደለም ለሰላም ነው ለፍቅር ነው ለአንድነት ነው ሀገርን ለመገንባት ነው ወገንን ለማሰባሰብ ነው በሚል መንፈሳዊ ትርጉም እንጂ በብዙ ሚሊየን የሚቆጠሩ 40 50 ከዚያ በላይ 60 ሚሊየን ምትመራ ቤተ ክርስቲያንና 20 30 ዛሬ በሰማሁት 30 ሚሊዮን ተከታያለን ያሉት አንዳንዶቹ በተባራሪ የሰማሁት 30 ሚሊዮን ጋራ እኩል ድምጽ ነው ያለት ይሄንን እንኳን አልተገነዘቡላት ስለዚህ ለሃይማኖት ተቋማት ቦርድ አባላት መልእክታችን እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በዚህ አይነት ከቀጠላችሁ አብራ ለመቀጠል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የማትገደድ መሆኗን ክብሯንና ነጻነቷን አውጃ ለሀገርም ያላትን ፍቅርና አንድነት ይዘው በኖረችው መንገዷ ቀጥላ ሰላምንና ፍቅርን እየሰበከች ራሷን ችላ የምትንቀሳቀስበት ይኖራል እንጂ በእንደዚህ አይነት መልኩ የመቀጠል ጉዳይ ይኖራል ብዬ አላስብም እንደ ቅዱስ ሲኖዶስ በቅዱስ ፓትርያርኩ ሰብሳቢነት ውሳኔ የሚያገኝ ይሆናል እንዳንድ ጠቅላይ ሥራ አስኪያጅነት የግን ቤተክርስቲያን በእንዲህ አይነት ድምጽ የለሽ ሲፈልጉ የሚያከብሯት ሲፈልጉ ማንንም አይደለሽም የሚላት የወርድ ሃይማኖት ተቋም እንዲኖራት ጨርሶ አስፈላጊ አለመሆኑን በዚህው አጋጣሚ
መስማት ያለው ጆሮ ያለው ይስማ ጆሮ ያለው ሁሉ ሰምቶ ወደ ነፍሱ እንዲመለስ መልእክታችን ነው ጆሮ ያለው ሁሉ ሰምቶ ልብ ያለው ሁሉ ልብ ብሎ አስተውሎ ተከባብሮና ተፋቅሮ ለአንድ ሀገር ክብር ሲባል የምንመራውን ህዝብ ግራስ አናጋባ በሰላምና በፍቅር መኖር በሃይማኖት ሽፋን የራስን ተልእኮ ለመፈጸም መሯሯጡ እንዲቆም አንደኛው መልእክታችን ነው። በተጨማሪ መነሻያን አሁንም ቅዱስ መጽሐፍ ላድርግና ሮሜ ምዕራፍ 5 ቁጥር 3 ላይ ይህ ብቻ አይደለም ይላል ነገር ግን መከራ ትዕግስትን እንዲያደርግ ትዕግስትም ፈተናም ተስፋን እንዲያደርግ ይያወቅን በመከራችን ደግሞ እንመካለን ምናልባት መከራ የሚያስፈራት የሚያሸማቀቃት ወደ ኋላ የሚገፋት የሚገፈትራት መስሎ የሚታየው ክፍል ካለ በመከራችን ደግሞ እንመካለን ከቅዱስ መጽሐፋችን የተማርነው ይህንን ስለሆነ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም አናፍርም በሙሉ ማንነታችን በሙሉ ወኔያችን ሀገርን እንደ ሀገር ወደን ወገንን እንደ ወገን አስማምተን በህግና በህግ ብቻ ልናደርገው የሚገባንን መንገድ እንቀጥላለን ድራማዎችን አይተናል በግልም በተናጠልም ከሳሾች ካላችሁ ኑ ፍርድ ቤቱም ክፍት ነው ሲሉ የነበሩት ሰሞኑን መነጋገሪያ አጀንዳ የሆኑት በግለሰብ ጫማ ላይ ሲወድቁ ተመልክተናል በአንድ ካህን ስተት ነው ማሩኝ ሲሉ ለንስሐ መብቃታቸው ደስ ይላል እውነት ቢሆን እውነት አለመሆኑን ግን ሁሉም አንድ መሆናቸውን ዛሬ በሃይማኖት ተቋማት ቦርድ ተመልክተናል ስለዚህ ያንድ ግለሰብ ብቻ አይደለም ማለት ነው ተጽዕኖ ነው የመተባበርና አንተ ዚያንካ እኛ ዘይ ሽፋንን ሰጣለን አይነት ነገር ያለበት መስሎ ይታያል ወደፊት ምናረጋግጠው ነገር ይሆናል ስለዚህ መከራ ያሰቀቀንም ለመከራ እንንገዳገድም ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ መሰረቷ የጸናበት ጣራዋም አምድ ሆኖ የተዋቀረበት ማንም ማን በየጊዜው የሚነሳው ማይበሉም ነፋሱም ጎርፉም ያቅሙን ያህል ይሞክር እንጂ የቤተክርስቲያንን መሰረት ሊያናውጸው ፈጽሞ በማይችል አለት ላይ የተመሰረተች እናት ቅድስት ቤተክርስቲያን ስለሆነች በዚህ ፈተናውን እንደ ፈተና ሳንቆጥር በአንድ ልብ ለህግና ለህግ ብቻ ተገዥዎች ሆነን እንድንመላለስ አደራ ማለት ፈልጋለሁ። በተለይ ወጣቱ ክፍል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሚሆነው አንጻር ያስቆጣል ልክ ነው። ከሚደረገው አንጻር አዎ ህሊናንም ይቀሰቅሳል መንፈስንም ይሰብራል ልብ ይሰብራል። ግን እንደ አንድ ክርስቲያን ፈተና በመጣ ቁጥር በትግስት ፈተናውን ማስተናገድ ፈተና በመጣ መከራ በመጣ ቁጥር መከራውን በጽናት በህግና በህግ ብቻ ተከታትሎ ማለፍ እንጂ ህግ ባለበት ሀገር ሰዎች በሚፈልጉት መንገድ ማንንም ማን እንዳይጓዝ በቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ስም አደራ ማለት እንፈልጋለሁ። አንዳንድ የዋህን ወጣቶች አይቻለሁኝ ሰዎች አሳይተውኛል ልከውልኝ እኔ ፌስቡክ ተጠቃሚ ባልሆንም አላስፈላጊ ዛቻዎች አላስፈላጊ ቃላት ላፊዎች ንግግሮች በግል እይ ቤተክርስቲያኒቷን አይወክልም የቤተክርስቲያኒቷም ድምጽ ሊሆን አይችልም እነሱም የሚፈልጉት ይሄ ስለሆነ ሁላችሁም ያባታችሁን ድምጽ የቤተክርስቲያኒቷን ድምጽ በመስማት ብቻ ማንኛውም በጊዜው በሰዓቱ ቤተክርስቲያን መልእክቷን ስለምታስተላልፍ አዋጇንም ስለምታውጅ የቤተክርስቲያኒቷን ድምጽ ለመስማት ፈጣኖች ሆናችሁ ከሰማችሁም በኋላ በተግባር የምታውሉት እንጂ በግል በመነሳሳት አላስፈላጊ ክርክር አላስፈላጊ ውዝግብ አላስፈላጊ ንትርክን እንድታወግዙት አደራ ነው የምለው። ምክንያቱም ሰዎች የሚፈልጉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በተነካው ባይነት ጸብ እንድታጭር ይፈልጋሉ። አላስፈላጊ ነገር ውስጥ እንድትገባ የሚፈልጉ ሰዎች አሉ።
يهي يسنسو في اللاغوت بيتشا هنا مكرت اللبت بيتا كريستيان في اللاغوتوا السلام بيتا كريستيانيتوا في اللاغوتوا مبتوا ناس كبرا يليلاونم مبت أكبرا منورنو ينندمو بجزيوم يالا جزيوم أدرغوالج لزمنات يالا فتشبت تلقو دلي منقدوم يهونو إشوهن بشوخ بلادل بتقست بفكر بويجيت بهك بسرات تجروتشان يفتتش لجوتشان يولدتش تشون ملجوتشان ياسادجتش تشون ملجوتشان يتبع بيتا كريستيان يالاسادجتش من ميل ها بلا يالاستمارتش من ميل من الوقت ها هو بلا الاستمارتش من ميل كال يزي همسا زمن تولد دنميان كذا بفيت من ميل جنات ولد ها هو بلا استمارتش لوغلا مايرك يا بكاتشو لاغر مرينت جنت يا بكاتشاتشو شماغلو شالا لفو سلازي بزي هولون مولدا لش مالتن بللى ملكو بستارك النتوى بمايبرا ينورو ودد النتوى هولون ملجادرغا اثيوبيان يمالك كتنيان اثيوبيانات بلى ينورش بيتا كريستيانات سلازي لالجوشا بيمانوت لولدى شاشو لالوش لجوشا بهاغراوي فكر باتمرت በማይበራዊ ኑሮ ለወለደቻቸው ሁሉ ወደናንተ የሚደርስ ክርክር ወዝግብ ሊኖር አይገባም ምክንያቱም ችግሩን ካነሱት ጋራ ነው ፈተናችን ችግሩን ካነሱት ጋራ ካመጡት ጋራ ነው ውይይታችን ችግሩን ካመጡት ጋራ ነው ክርክራችን ክሳችን ስለዚህ ህግ አለ ህግ ደግሞ እንደ ህግ ሊመልሰው የሚገባውን ይመልሳል በነገራችን ላይ በዚህ አጋጣሚ ለመንግስትም ብዙ ደብዳቤዎች ጽፈናል لمن ملكاتاتشو عقالاتولو اسكاهم بالليج مرجا منغست اندى منغست النتو بسميت بفكر يه لمن يهوان عالسيل اندى تكبلو مرجو عالي انجري منغست لمن اندز يهوان عال هلوم تكبابرو منور عال لبت يميلون دمس ستوان عال يمج عرشان غساني بغارا امن تبقو يهوان عال عبرن امن نكتات تلو يهوان عال اهون شكر تفترو يهينو يهيمانو تقوامات بورد لاي بچانو سلازي وطاتو كمانين يوم من كاسلانتيا سدب نترق راسا چون اندت تاروكو انداندوش بيو وحنت اباتو چاچنم زم بلوال ستلوم سامتشالو يتن يوم ابات لايمانوت زم ميلا بات يدلم كال سمات چون اسماتنو جروات چون ستون كال تردات چون كروونات ايكو ما نم يكدمات يدلم بيتا كريستياني توان بزي قد دايلي تياكي ستاكر لمن ملكته عقال يهج طياقي ستاقر يقدمات يلم سلازي حق باللبت هاجر منغست باللبت هاجر على اسفلاجي غلبت سدب نترك السو فصمو يتوغز سلهونه يبيتا كريستيانن دمص اندتسمو بزيو اغاطمي اغاطامي دغمي دغاغمي ملكتيان استلالفالو منغست اهون دبدابيوچناچنن سناستلالف بسمانو سميت اجيغيا كورال بزيو انديقتلبت يتبقى بيتا كريستيان اندى بيتا تعلق بيتا كريستيان نتوى كبروان دي تبق يوات او نواج اندى تبق اللن اندىاس تبق اللن مالك تاچنو كزيهو چگن لدم سيهال سوات سمنتهونو ممتعات بالاما دمو اندهونو ميوغو يهيمانو التقامات بمارين الدرجة كتدراجو الزيلاي منغست قبابلو الجنس انزرو لمننا انديت بلوت ياكي ما كربن دال لبت ملكتين استلال لفالو كزيوج بيتا كريستياني توانا يهيمانو التقامات قدم بيوالو داقم ميلوالو قنزوانا وتتا كفلا مبتوان ما يتبك اللات تساباسباتشو بقا دمسي اللي شادرگاتشو غنين دبدبون بلا يزيهابال لتوانات شل يزيهابال لمون كزيوهالا نسها قبتو بعد بابا يتنزو ጥፋታቸውን አውቀው ከዚያ በኋላ ምን ወያይበት ይሆናል ምክንያቱም በብዙ ትግስት እስካሁን ይደናል ሁሉም አንድ ነው ይሆን ከካቶሊካዊት ቤተክርስቲያን ውጭ ትናንትና ያወሰኑትን ዛሬ ነው ያሻሩት እንግዲህ የሃይማኖት መሪዎች የተባልነውን ትናንትና የተናገርነውን ዛሬ ማንደግም ከሆነ ሌላውን ምን እንበለው ዘተናገረ በጽባይ ይደግም በሰርክ በጧት የተናገረውን በማታ ማይደግም ትውልድ ካለ ያውም የሃይማኖት መሪ ሆኖ ይሄ ከባድ ነው ፈጽሞ ማይሞከር ነገር ነው ስለዚህ
يلقونم ወደ ነፍሳችን መለስ ብለን አላስፈላጊውን ደቦና ሆታተተን ቅድስት ቤተ ክርስቲያንን የትኛውንም ሃይማኖቱን በየክብሩ በየሰራው በየደረጃው እንዲጠበቅና እንዲኖር የጋራ ስራ መስራቱ እንደ ሀገር ለሀገር አንድ ሆኖ መቆምና ምስቅልቅሏ ያወጣችውን ሀገር ጥላቻ የነገሰባትን ሀገር ጥላቻውን የማጥፋት ፍቅርን የማንገስ የተጣሉትን የማስታረቅ የተራራቁትን የማቀራረብ ስራ እንስራ ብሎ ታጥቆ እንደ ሃይማኖት ሰው በጾም በጸሎት ታግዞ ለስራ መነሳት እንጂ ተባብሮ ኦርቶዶክሳዊ ተዋህዶ ቤተክርስቲያንን ንገፋለን ብሎ ማሰብ የሞኝነት ሞኝነት መሆኑን በዚህ አጋጣሚ ደግሜ ደጋግሜ ነው የምናገረው። ከዚህ መጨረሻ መልእክቴ ከፊታችን ያለው በዓለ ጥምቀት ነው። ገብርኤል ቤተክርስቲያን ማለት የገብርኤል ንግስ አለ ከቁልቢ ጀምሮ እስከ ልዩ ልዩ ሀገረ ስብከቶች በስፋት የሚከበርባቸውን ብናይ እንደ አዋሳ እንደ ቁልቢ በሌሎች ስለዚህ ይህንን በዓል የምታከብሩ መይመናኑን ሁሉ በትግስት ሆናችሁ እርምጃችሁን ሁሉ ለክታችሁ ጸባጫሪዎች ሲገጥማችሁ በትግስት ለህግና ለህግ ሰው ብቻ በመጠቆም አስተናጋጆችም ተናስተስተናጋጆችም ራሳችሁን በራሳችሁ በመሰየም ቤተክርስቲያን ከፊታችሁ አለች በዚህ መልኩ ኃላፊነታችሁን እንድትወጡ በሊቀ መላእክት በቅዱስ ገብርኤል ስም አሳስባለሁ። ወደ ባለ ጥምቀቱ سنሸጋገር እንግዲህ ለጥምቀት ያልሆነ ቀሚስ ይበጣጠስ ነው የሚባለው። ጥምቀት በልዩ ሁኔታ ነው የምናከብረው ከሃይማኖት አዊ ባልነቱን ባሻገር ደግሞ ሀገር አቀፋው ይሆናል ዓለም አቀፋው ይሆናል በዓለምም ውስጥ የተረጋገጠ ነው የሀገርንም ገጽታ የሀገርንም ክብር እምንገልጽበት ነው። አልፎ ተርፎ የልዩ ልዩ ሃይማኖቶችም አብረው የሚያከብሩበት ዘመን ላይ ደርሰናል። መእመናኑ እንደ ኢትዮጵያ ቤተክርስቲያን እንደ ኢትዮጵያ ልበል የትኛውም እምነት ተከታይ ፍቅር አለው ችግሩ ያለ የሃይማኖት መሪ ነኝ ብሎ ወይም የራሱን ከፍ አድርጎ ግራም ያጋባና ህዝቡን የሚያጋጨው ነው አሁን እየበዛ ያለው። መእመኑ ከመእመኑ ካየነው ቡና ተጣጥቶ በሐዘን በደስታው በልቅሶ በመከራው በማንኛውም ነገር ተጋርቶ ተዛዝኖ በድሩ በቁቡ አንድ ሆኖ በቀብሩ በማንኛውም ነገር አንድ ሆኖ የሚኖር ህዝብ ነው። ስለዚህ ራስ ወዳዶች ራሳቸውን ከፍ ለማድረግ በሃይማኖት ሽፋን በየትኛውም ማቅጣጫ ብዙ ችግሮች ሲፈጥሩ እናያቸው አሉ። ይህ ግን ከሃይማኖት ሰዎች ከሃይማኖት መሪዎች የሚጠበቅ ስላልሆነ ከእንዲህ አይነቱ መውጣት ግድ መሆኑን አምነን መይመናንም በቀኝ በግራ ያላችሁ አምናችሁ ይህንን በሰላምና በፍቅር በዓለ ጥምቀቱን እንድናከብር በዚሁ አጋጣሚ ወይብላን ማንሳት እፈልጋለሁ። ወይብላ በየአመቱ ችግር የሚፈጠርባት ደብራችን ናት። ዘንድሮም አንድ በግልባጭ ደርሶናል አንድ ደብዳቤ ወደዚህ መጣ አትከበርም ባለችበት ቦታ አዘጋጅተናል እናከብራለን የሚል ደብዳቤ ደርሶናል። የሃይማኖት ስርዓት በደብዳቤ አይደለም የሚከናወነው የሃይማኖት ስርዓት በቀላጥ አይደለም የሚፈጸመው የሃይማኖቱ ተከታይ ህዝቡ መክሮ ዘክሮ የርቆናል እዚህ ጋር ቦታ ካለ እሰየ ብሎ በጋራ በመከክር በውይይት እናደርገው እንጂ ቀላጥ የደብዳቤ ዛሬ ጽፈናልና ነገ ለሚወሰደው ነገር ኃላፊነት የለንም ያለ ይመስላል። እንዲህ አይነቱን አስተሳሰብ የጻፈው ክፍል አስቀድሞ እንዲያጤ ነው ከአካባቢው ህዝብ ጋራ ከሚመለከታቸው ኃላፊዎች ከሃይማኖት መሪዎች ጋራ መክሮ የትኛው ከየትኛው ይሻላል ብሎ በፍቅርና በጋራ ስራ መስራት እንጂ ለዘመናት ታወተጎ ወደዚህ የመጣሽ ከበረ የነበረውን በፍርሃት ብቻ ወደዚህ መሄድ አለበት ከዚህ አይወጣም የሚል ሃይማኖታዊ ሳቤ የማይደለም ሃይማኖታዊ ስርዓትም አይደለም። ሃይማኖታዊ ስርዓት ሃይማኖታዊ አስተሳሰብ ከየትኛው የትኛው ይሻላል ብሎ በጸሎት ታግዞ ፈቃድ እግዚአብሔርን ጠይቆ የሚከናወን እንጂ ዛሬ እንድታመልክ ዛሬ እንዳታመልክ ዛሬ ታቦት እንድትዋጣ ዛሬ ታቦት እንዳታዋጣ ተብሎ የሚደነገግግም አይደለም። እና አንዳንድ ጊዜ ካለማዋቅም ይመስለኛል የፈራሚውን ስም እንዳየውት ካለማዋቅ ብቻ ወንበሩ ብቻ ከፈቀደልኝ ይመስላል። እንዲህ አይነቱን የእንደብዳቤ ቤተክርስቲያን አልተቀበለችውም በዚያው አጋጣሚ ምናልባት በውስጥ ብንጨርሰው ደስ ይለኝ ነበር።
አሁን አሁን ግን ቤተክርስቲያን የተጎዳችው በውስጥን ጨርሰው ብላ የምትተወው ነገር አዙሮ ዋጋ ያስከፈላት ነው። ስለዚህ ችግሮችን ሁሉ ወደ አደባባይ ማውጣት ግድ የሆነ መጥቷል ማለት ነው። ስለዚህ እንዲህ አይነቱን በአካባቢው ያሉ ምዕመናን በአካባቢው ያሉ ካህናት እንዲያም ሲል ከሀገረ ስብከቱ ጋራ ከዚያም ከሚመለከተው እስከ ጠቅላይ ቤተ ክህነት ድረስ ተመክሮበት ተዘክሮበት ይሄ ነው መፍትሄው ለሁሉም ነገር የሚል ውሳኔ ሲደርስ ያን ውሳኔ ተግባራዊ እናደርጋለን። በቀላጤ ደብዳቤ ግን ፈጽሞ ሃይማኖቱንም መዳፈር ነው ስህተትም ነው። ነጻነት ባለበት ሀገር ነጻነትንም ማሳጣት ነው። መገደብም ይባላል እንዲህ አይነቱ። ማንኛውም ሰው በወደደው ጥምቀት ነው ሜዳ ላይ ወጥቶ ነው ባሉ የሚከበር ወደደው ቦታ ላይ ወጥቶ በተመደበለት ቤተክርስቲያን ናት አንተ እዚህ አክብር ብላ ቦታ የምትወስን። አሁንኛ መርሃ ግብራችንንም አውጥተን ጨርሰናል። እነዚህ አድባራት ገዳማት እዚህ ቦታ ላይ ያከብራሉ፣ እነዚህ አድባራት ገዳማት እዚህኛው ቦታ ላይ ያከብራሉ ተብሎ ተወስኗል። ስለዚህ ካንድ መስሪያ ቤት በተጻፈ ቀላጤ እንዲያደረጋችሁ አላደረጋችሁም የሚለው ነገር ተገቢ ስላልሆነ ምክክር ወይይት ያስፈልጋል። ይሄ ደግሞ ለዘንድሮም ይደርስ አይመስለኝም። ከቀኑ ቅርበት ለሚመጣው መክሮ ዘክሮ የሚሆን ነው። ለዚህ ላጠባበቁ እንደ ፌደራል እንደ ክልሉ የጋራ ጸጥታውን የሚያስከብሩ መመደብ እንደ ሃይማኖት የሃይማኖት ተቋማትም የራሳቸውን ድርሻ ወስደው ሰዎችን አሰልፈው በሰላምና በፍቅር ባሉ እንዲከበር። ምክንያቱም ባሉ የሰላም እንጂ የውከት ባል አይደለም፣ የፍቅር እንጂ የግርግር ባል አይደለም፣ የአንድነት እንጂ የመለያየት ባል አይደለም። ኃጢአት የተደመሰሰበት የሰው በደል ፈጽሞ የተደመሰሰበት በዓል እንጂ ብርሃን የተገለጸበት ጨለማ የተገፈፈበት በዓል እንጂ ጨለማ የነገሰበት ውዝግብ ክርክር የሰለጠነበት በዓል አይደለም። ስለዚህ እንዲህ አይነቱን በዓል ማንኛውም ሰው አማኙም የአማኙም ለየእምነቱ ተከታይ ያልሆነው ማለቴ ነው በፍቅር እንዲያከብር መልእክቴ ነው። ስለዚህ በተለይ ደጋግሜ ካህናቱም አንዳንድ ጊዜ ከካህናቱም በደረስኩት ምንድን ነው የሚባለው ባለኝ መረጃ አብረው ግርግር የሚፈጥሩ ለሁለት ተከፍለዋል። አንዱ ዚያነኝ ይላል አንዱ ዚያነኝ ይላል። ስለዚህ ካህናቱ የቅድስት ቤተክርስቲያንን መመሪያ በመጠበቅ የቅድስት ቤተክርስቲያንን ህግ በመጠበቅ ትዛዙንና ቀኖናውን ጠብቃችሁ አብራችሁ እንድታከብሩ፣ ህዝቡ ግን በተለይ ወጣቱ ብዙ ጊዜ ነው ደጋግሜ ያነሳሁት አደራ በሰማይ አደራ በምድር የማንም ማን መሳሪያዎች እንዳትሆኑ ከናንተ ስተት እንዳይገኝ እኛ አባቶቻችሁ ቀድመን ተከተሉ ስንላችሁ እምትከተሉት ጉዞ እንጂ ቀድማችሁ የመሪነት ስራ እንስራ ማለቱ አላስፈላጊ ግርግር መፍጠር እንዲያና እንዲሚል ሲው ሚቀሰቀስ ቢኖር ማን ነው እየቀሰቀሰን ያለው ተልኮ ምንድነው ብላችሁ ቆም ብላችሁ ልታስቡ ይገባል። አምላካችን ሰላሙን ያብዛልን ለሁላችንም ማስተዋልን ይስጠን ፍቅሩን አንድነቱን እግዚአብሔር ለሁላችንም ይስጠን። ሀገራችን ኢትዮጵያ የሁላችንም ሀገር ናትና ተከባብረን እንደ ሀገር ከፍ አድርገን እንጠቀምባት እንደ ሃይማኖታዊ ስራ ብቻ እንድንሰራባት የመጨረሻ መልእክቴ ነው። እግዚአብሔር ያክብርልኝ ድሜ ጤና ይስጠን።